የሬዲዮ ስርጭት አገልግሎት ለመጀመሪያ ጊዜ በኢትዮጵያ የተጀመረው በ1928 ዓመተ ምህረት ነው። ይሁን እንጂ መደበኛ ከሆነ ሁኔታ ስርጭት የተጀመረው በ1934 ዓመተ ምህረት ጀምሮ እንደሆነ ይታወቃል። በተለይ ከ1953 ዓመተ ምህረት ጀምሮ በአገሪቱ ውስጥ የነበረው የሬዲዮ ስርጭት አገልግሎት ሽፋን እየተጠናከረና እየተስፋፋ በመሄዱ በመገናኛ ዘዴው ሬዲዮ በትምህርት ስርጭት አገልግሎት በኩል ሊኖር የሚችለውን ጠቀሜታ ለይቶ ለማወቅ የተለያዩ ሙከራዎች ተካሂደው ነበር። በዚህ መሰረት ማንበብና መጻፍ ለማይችሉ ተጠቃሚዎች ሊያገለግል በሚችል መልክ የአማርኛ ቋንቋ ትምህርት በካሴት ተዘጋጅቶ በዳግማዊ ሚኒሊክ ትምህርት ቤትና በአዲስ አበባ ወይኒ ቤት ውስጥ ሙከራ ተካሂዷል። በ1962 ዓመተ ምህረት የማስታወቂያ ሚኒስቴር ሬዲዮ ጣቢያ በመጠቀም በዚህ አይነት የተጀመረው በትምህርት በሬዲዮ ፕሮግራም ዝግጅትና ስርጭት አገልግሎት ትምህርት ሚኒስቴር ደረጃ በደረጃ የራሱን የሆኑ የክልል የትምህርት ሬዲዮ ማሰራጫ ጣቢያዎችን እያስተከለና የጣቢያዎቹን ቻናሎች ከጊዜ ወደ ጊዜ እንዲጨምሩ በማድረጉ በአሁኑ ጊዜ 11 የትምህርት ሬዲዮ ጣቢያዎች ስርጭት አገልግሎት ሲሰጥ ቆይቷል። የተከበራችሁ የታሪክ ፕሮግራም ተከታታዮች በዚህ ሳምንት በወላይታ ሶዶ ከተማ ስለሚገኘው ትምህርት በሬዲዮ ጣቢያ አመሰራረትና የሰጠውን አገልግሎት ቀድሞ በነበሩና አሁን በተቋሙ ከሚገኙት ሰራተኞች ጋር ቆይታ አድርገናል። የወላይታ ሶዶ የትምህርት በሬዲዮ ታሪክ ሲገለጥ እንደሚያሳየው ለመጀመሪያ ጊዜ በወላይታ ሶዶ ለደቡባዊ ኢትዮጵያ አካባቢዎች ማዕከላዊ ቦታ ተደርጎ በወቅቱ በመመረጡ ምክንያት በ1963 ዓመተ ምህረት በገነሜ ሳይት በባለ 1 ኪሎዋት ማሰራጫ በእንጨት አንቴና ለአጭር ርቀት ማሰራጨት እንደጀመረ ይነገራል። በወቅቱ የሬዲዮ ጣቢያ ሲቋቋም እንጂ የተደራጀ አልነበረም። በእንጨት አንቴና የቴሌግራም እና የአየር ላይ ድምጽ ማሰራጨት በሚያስችል ቴክኖሎጂ እና ብዙ ርቀትም በማይሄድ 100 ኪሎ ሜትር በማይበልጥ ቦታዎች ላይ ባሉ የስርጭት ሂደትን በሚያስኬድ በባለ 1 ኪሎዋት ማሰራጫ መሳሪያ ተጀምሯል። ይህ የተጀመረበት በወቅቱ ያ እንደሚታወቀው ቴክኖሎጂው ትምህርቱን እንዴት በስፋትና በጥራት ወጥነት ባለው መልክ በሁሉም አካባቢ ማቅረብ ይቻላል የሚለው ጥናት ሲጠና ትምህርት ሚዲያ መጠቀም እንደሚያስፈልግ ታምኖበታል። ከዛ ጋር ተያይዞ የሬዲዮ መምህራንን ማሰልጠን፣ የሬዲዮ ተማሪዎችን ማዘጋጀት በድራማ በጭውውት በክፍለ ጊዜ ከዋናው የትምህርት ስርዓተ ትምህርት መነሻ የተቀዱ ርዕሰ ጉዳዮች ላይ ዝግጅት ተደርጎ በአገር አቀፍ ደረጃ በትምህርት ሚኒስቴር ደረጃ በትምህርት መገናኛ ዘዴዎች የተዘጋጁ የትምህርት ይዘቶች በወቅቱ ባሉ ትምህርት ዝግጅቶች አማርኛ፣ እንግሊዝኛ ቋንቋዎችን፣ ማህበራዊ የትምህርት አይነቶችን ጨምሮ የተዘጋጁት እዚህ በማምጣት የማሰራጨት ተግባር ብቻ ነበር የተሰጠው። ወላይታ ሶዶ ትምህርት በሬዲዮ ጣቢያ የተቋቋመበት ዋና ዓላማ በመማር ማስተማር ስራ ሂደት ውስጥ ትምህርትን በቴክኖሎጂ ለማስደገፍ ታስቦ ተማሪው በክፍል ውስጥ የሚማረውን ትምህርት በቴክኖሎጂ በሬዲዮ ቴክኖሎጂ እየተደገፈ የመማር ማስተማሩ ስራ ውጤታማ እንዲሆን የሚሰራ ተቋም ነው። ተቋሙ እንደሚታወቀው ለደቡብ ክልል ትምህርት ቢሮ ነው ተጠርነቱ። ያን ጊዜ ስራ ሲጀመር በደቡብ ብሔር ብሔረሰቦች ውስጥ 9 ብሔረሰቦች ነበሩ ይሄንን ጣቢያ ይጠቀሙ የነበሩትና ይሄ ሬዲዮ ጣቢያ በመሰረቱ የተቋቋመው በዩኒሴፍ የሚባል ድርጅት ነው። ዩናይትድ ኔሽንስ ቺልድረንስ ፋንድ በሚባል ድርጅት ተቋቁሞ ትምህርት በሬዲዮ ስራን በስፋት ሲሰጥ የነበረ ተቋም ነውና በዚህ ተቋም ላይ ከ89 ጀምሮ 9 ብሔር ብሔረሰቦች በየቋንቋቸው ትምህርት በሬዲዮ ሲያሰራጩ ሲሰሩ የነበረበት ጊዜ ላይ
እኔ እንደ አንድ ባለሙያ ተመልምዬ ከዚህ ከወላይታ ከኔ ጋር አራት ባለሙያዎች ተመልምለን ስራ ስንሰራ ነበር እና በዋናነት ያንን ስራ ስንሰራ እዚህ አካባቢ ትራንስሚሽን ጣቢያ ብቻ ነበር ማሰራጫው ነው ቀርጻ ስቱዲዮ ኋላ ላይ ነው የመጣው እንሰራ የነበረው ካሪኩለሙን ወይንም ሬዲዮ ስክሪፕቱን አዋሳ ላይ ነበር እናዘጋጀው ከዚያ በኋላ ቀርጻ የሚካሄደው አዲስ አበባ ላይ ትምርት መገናኛ ዘዴዎች ድርጅት ውስጥ ሜክሲኮ በሚገኘው ጣቢያ ውስጥ ነበር የሬዲዮ ጣቢያው ለተቋቋመለት ዓላማ የመማር ማስተማር ሂደት ውስጥ ትምህርትን በቴክኖሎጂ ለመደገፍ የተለያዩ የትምህርት ዘርፎችን በማካተት ስርዓተ ትምህርቱን በተከተለ መልኩ የሬዲዮ ጽሑፎች ይዘጋጁ ነበር ስክሪፕት ሁለት አይነት ፕሮግራሞች ናቸው እዚህ ክፍል የሚዘጋጁት አንዱ መደበኛ የትምህርት በሬዲዮ ፕሮግራም በደቡብ ክልል ለሚገኙ አንደኛ ደረጃ ትምህርት ቤቶች ከአንደኛ እስከ ስምንተኛ ክፍል ለሚማሩት በተለያዩ የትምህርት አይነቶች ከሂሳብና ከፊዚክስ እነዚህ ስሌት ጋር የተያዙ ሲቀሩ በሌሎች ሁሉም የትምህርት አይነቶች የሬዲዮ ፕሮግራም ማዘጋጀት አንዱ ስራ ነው የሬዲዮ ፕሮግራም ስርዓተ ትምህርቱን በተከተለ መልኩ የሬዲዮ ስክሪፕት ተዘጋጅቶ አስፈላጊው ቀረጻ ስራ ተከናውኖ ለክልላችን ለሚገኙ ተማሪዎች ፕሮግራም ማዳረስ አንዱ የዝግጅት ክፍላችን ትልቁና ዋና ተግባራችን ነው ከዛ ውጪ መዝናኛ ፕሮግራም አለን መዝናኛ ፕሮግራም ቅዳሜና እሁድ የሚሰራጭ በዚህ ክፍል የሚዘጋጅ አለ በሌላ በኩል ደግሞ ከሌሎች አጋሮች ጋር የምንሰራው ስራ አለ አሁን አጋሮች ቁጥር ቀነሰ እንጂ ከዚህ በፊት በርካታ እነዚህ ወገታ ፋና ከመምጣቱ በፊት ከዚህ ጣቢያ ጋር የሚሰሩ በርካታ የክልል ተቋማት አሉ ሌሎች ደግሞ መንግስታዊ ያልሆኑ ድርጅቶችም ነበሩ በዚህ ሂደት መደበኛው ስክሪፕት በራሱ የራሱን አካሄድ ለመማር ማስተማር በሚሆን መልኩ ለተማሪዎች በሚመጥን መልኩ በየክፍል ደረጃ ይዘጋጃል ጥራት ያለውን ትምህርት በሁሉም ቦታ በወጥነት ለማድረስ ታቀዶ የተቋቋመው የወላይታ ሶዶ ትምህርት በሬዲዮ ጣቢያ በውስጡ በርካታ ግልግሎት ሊሰጡ የሚችሉ ቁሳቁሶችን በወቅቱ እንደነበረ ይነገራል። ይሄውን ያለንበት ክፍል የቀረጻ ስቱዲዮ ይባላል። ቀረጻ ስቱዲዮ ነው የሚባለው። ቀረጻ ስቱዲዮ በራሱ ሁለት ክፍል አለው። አንደኛው ቶክ ስቱዲዮ ይባላል። ሁለተኛው ደግሞ ሪካርዲንግ ስቱዲዮ ይባላል። ሪካርዲንግ ስቱዲዮ ምንለው ያው ቀረጻ የሚወሰድበት ድምጽ የሚወሰድበት ቦታ ነው ማለት ነው። ቶክ ስቱዲዮ ምንለው አንባቢ ገብቶ የሚያነብበት ዛኛው ክፍል ከመስተዋቱ ጀርባ ድምጽ የማይሰማበት ክፍል ማለት ነው። እዛ ክፍል ቶክ ስቱዲዮ ነው የሚባለው። ማንኛውም ጭውውትም ይሁን ድራማም ይሁን በሲንግል ንባብ አንድ ሰው ገብቶም ሊያነብ ማስታወቂያም ይሁን ፕሮግራም የትምህርት በሬዲዮ ፕሮግራሞችንም ለመስራት ከተፈለገ እዛ ውስጥ ነው የሚነበበው ማለት ነው። ይሄኛው ግን ሪካርዲንግ ስቱዲዮ ባለሙያው ወይም ቴክኒሻኑ የሚቀመጥበትና ኮንትሮል የሚያደርግበት ሩም ማለት ይሄ ነው። እንግዲህ እዚህ ውስጥ የምናያቸው ሁለት አይነት መሳሪያዎችን እናያለን። አንደኛው ይሄ ስቱደር ቴፕ ነው የሚባለው። ፕሮግራም ሲሰራና ሲቀረጽ ሲሰራጭም የነበረው ቴፕ ይሄ ነው። እና ይህን መሰል ቴፖች ነበሩ። እና ይሄ ምንድነው ሪል ቴፕ ሪል ቴፕ የሚባል ድሮ ታሳውሱ እንደሆነ ሸክላ ምንላቸው አይነት ሆኖ ይሄኛው ሁለተኛ የመጣ ሪል ቴፕ ነው የሚባለው። እና ይሄ ሪል ቴፕ በዚህ ነበረ እስካሁን ይሄ ማሽን አዲሱ ማሽን ስትሪመጣ ድረስ ስንጠቀም የነበረው በዚህ ሪል ቴፕ ነበረ። ፕሮግራሞችን የምንቀርጸው የምናሰራጭበትም ሪል ቴፕ ይሄ ነበረ። ይሄ አሁን በአጠቃላይ እዚህ የምታዩት ክፍል ውስጥ ያለው የኦዲዮ ቪዥዋል ላይብረሪ ነው የሚባለው። በእኛ ዲፓርትመንት አንዱ ክፍል ማለት ነው። በእኛ ዲፓርትመንት ቀረጻ ክፍል አለ፣ ስርጭት ክፍል አለ፣ መሳሪያ ጥገና ክፍል አለ፣ ኦዲዮ ቪዥዋል ደግሞ ሩም ምንለው ይሄ አለ። አራት ክፍሎች አሉ በኢንፎርሜሽን ኮሙኒኬሽን ቴክኖሎጂ ዲፓርትመንት ውስጥ ማለት ነው። ስለዚህ ይሄ አንዱ ነው። የዚህ ስራ ምንድነው? የዚህ ስራ ላይብረሪ እዛው ማንኛውንም ግባቶችን
ለቀረጻ የሚሆኑ ለስርጭት የሚሆኑ ማንኛውም የዲፓርትመንቱ አጠቃላይ ድምጾች ግባቶች ሁሉ እዚ የሚገቡበት የሚቀመጡበት ቦታ ነው። ለስራ አስፈላጊ በሚሆንበት ሰዓት ከዚህ ነው የሚወሰደው። ፕሮግራማውን ለምሳሌ ቀደም እንዳልኳችሁ እዛ ላይ ቀረጻ ላይ ኤዲት የሚያደርግ ሲዲ የሚወስድ ማንኛውም ግባት የሚፈልግ ከዚህ ነው የሚወስደው። ከፕሮግራሙ ጋር የተጣጣመ ድምጽ የትኛው ነው ሙዚቃ የትኛው ነው የሚለውን እዛ የራሱን ተሰራ በኋላ መጥቶ እዚህ ይመርጣል። በሀገራችን እየጨመረ የመጣውን የትምህርት ፍላጎት ለማርካት ታቅዶ የተጀመረው ትምህርት በሬዲዮ ዝግጅቶችን እውቀትና ክህሎት ባላቸው ባለሙያዎችና አስተማሪዎች ይዘጋጅ እንደነበረ በወቅቱ የነበሩ አዘጋጆች ያብራራሉ። የጎልማሶች ፕሮግራም የሚባል በወላይተኛ በሳባይ ፊደል ያሁኑ ላቲን ፊደል ነው ወላይታ የሚጠቀመው ያን ጊዜ ሳባይ ፊደል ነው ነገር ግን በወላይተኛ የተዘጋጀውን ሜክሲኮ ባለው ትምህርት መገናኛ እየቀረብኩ ሌሎች የወላይታ ሰዎች እዛም ያዘጋጁ እና አቶ ገብረ ሚካኤል ኩክ ያሉ እነሱ ያዘጋጁትን እኛ በጊዜ ዝግጅታቸው ለኛ ተሰጥቶን እንደ ካስት ሆነን ከዩኒቨርሲቲ ወደ አራት የምንሆን ተማሪዎች ሄደን እናነባለን። በመነሻ ትምህርት በሬዲዮ ሲቋቋም በተለይ ለጎልማሳ ትምህርት እንደ ተቋቋመ ነው ታሪክ የሚያስረዳን። ከዚያ ወዲህ ግን በተለይ መደበኛ ትምህርት በሬዲዮ ስራ ሆኖ በተለይ በብሔር ብሔረሰብ ቋንቋ ስራ የተጀመረው ያውም እኛ የጀመርነው ከኔ ጋር ያሉ የስራ ባልደረቦቼ ጋር ትምህርት በሬዲዮ ስራ የጀመርነው በ 1989 ላይ ነው። አም ዲሲፕሊን የሚጠይቅ ነው። ሚስ ማረግ አይቻልም። እኔ በባህሪም ቢሆን ካለው ሁኔታ አኳያ ለስራው ከህፃንነት ጀምሮ ተሳታፊ የሆንኩበት የተማርኩት ጉዳይ ስለሆነ በኃላፊነትም በተራ ሰራተኝነትም ያገለገልኩበት ስለሆነ ሲስተሙና የቀረቡት መሳሪያዎች እንትን ይበሉ እንጂ ስራው በጣም ዲሲፕሊን የሚጠይቅ ነው። የሬዲዮ ትምህርታዊና መዝናኛ አዘጋጆች ያላቸውን እውቀትና ክህሎት ሳይሰስቱ ለአድማጮቻቸው እውቀትን በአግባቡ ሲያደርሱ በነበሩበት በዚያን ጊዜ በስራቸው ብዙ ትዝታ የሚሆኑ ገጠመኞችን አሳልፈዋል። የራሳችን ካሰራጨን በኋላ ለግምገማ ወደ ገጠር ወርጄ አንድ ዳሞት ሶሬ ወረዳ ጉኑኖ ማን ማሽዶ የሚባል አንደኛ ደረጃ ትምህርት ቤት ከጓደኛዬ ጋር በህርኩ ጊዜ ተማሪዎችን ሰብስበን ነበር። በትክክል እየሰማችሁ ነው ወይ? ትምህርት በሬዲዮ ታዳምጣላችሁ ወይ? ጥሩ ነው ወይ? ለማለት ተማሪዎችን ሰበሰብንና እረፍት ሰዓት ላይ ነው ውጪኛ ከመኪና ይዘን ለን ቆመን እንደዚህ ስንጠይቃቸው አው አው አሉ። እሺ የሳይንስ ትምህርትን ማን ነው የሚያዘጋጀው? ማን አስተማሪዎቹ? ስል በቀለ በቡሎ አሉ። በቀለ በቡሎ እኔ ነኝ አልኳቸው። ከዛ በኋላ ደንግጦ በሙሉ ወዳላው ሮጦ እኔ በአካል ያለው አልመሰለው ልክ በአየር ላይ የሚመጣ መሰልኳቸው እንጂ በአካል እንደዚህ የሚታይ ሰው መሆነንም አያውቁ ነበርና ተማሪዎች እንደዚህ አይነት ነገሮችም አሉ። እኛ እንግዲህ ያኔ ሬዲዮ ትምህርት ስናዘጋጅ ለአንደኛ ደረጃ በሬዲዮ ነው የምናዘጋጀው። ሃይ ስኩል ላይ ደግሞ በአካል አስተምራለሁ። እና አንድ የሚኖርበት ሰፈር ልጅ ምታውቀኝ እኔ እዛ ሃይ ስኩል ላይ ጂኦግራፊ አስተማሪ ነኝ አስተምሬ እሷን ደግሞ በዚያው ሰዓት ይመስለኛል እንግዲህ በራሷ ትምህርት ቤት አምስተኛ ክፍል ድረትታ ትምህርት የህብረተሰብ ሳይንስ አስተምሬ ነበር። እና አጋጣሚ እኔ ምሳ ቤት ሲመጣ እኔን አይታይ አሁን ሬዲዮ ያስተማረው ጋሼ መጡ እንዴት እንደመጡ ይገርመኛል ከሬዲዮ ውስጥ ወጥተው መጡ ብራ ስትል የገረመኝ እሱ ነው። ከዚያ ውጪ ትምህርት ቤቶች አካባቢ ስንሄድ ሱፐርቫይዝ እናደርግ ተማሪዎች እዛ ደርሰን እኔ እንደዚህ ትምህርት በሬዲዮ አዘጋጅ አምስተኛና ስድስተኛ ክፍል ደረተታ የሚያስተምራችሁ ማን ነው ብዬ ጠይቂያቸው ቆርጋላም ቤቦ ነው። ቆርጋላም ቤቦ እኮ እኔ ነኝ። ግን በፍጹም አይደለም በፍጹም አይ አይ አንተ አይደለም አንተ ዋሽተህ ነው ብሎ ከነገር ያሉ ሰዎች ቢለምኑ አራ ነው መታወቂያ አውጥቼ ከዚያ ያጨበጨቡ ወደ ክፍል መግባታቸው ትዝ ይለኛል። የወላይታ ሶዶ ትምህርት በሬዲዮ ጣቢያ በወቅቱ በሀገር ደረጃ አስኪ የሚባለውና ብዙዎችን
بموت يكتفو HIV/AIDS قدات بماسايت برتسبو انديت انكك يمياسچلو يجنزابي مل اكتوچن يمياستلالفو يتلايو جوووتوچنا دراموچنم بلوم مرجاوچن ያቀርብ ነበር HIV ላይ እጅግ በጣም ሰፊ ስራዎችን በHIV ብቻ ሳይሆን ፕሮግራማችን ኢኮኖሚያና ማህበራዊ ጉዳይ በሚል ፕሮግራም ለአካባቢው ማህበረሰብ ወላይታ ቋንቋ ለሚያደምጡ ሁሉ ወላይታ ብቻ ላይ አልነበረም የተገደበው በሙሉ እስከ ጋሞ ጎፋ ዳውሮ ኮንታ ቦርደሪንግ ሲዳማ ካምባታ ሀዲያ እስከ መታራ ድረስ ወላይታ የሚሰማው ሁሉ አስተያየት እየሰጠ በHIV ላይ በተለያዩ ጎጂ ልማዳዊ ድርጊቶች ላይ በሌሊት ገበያ ላይ በወንጀል ድርጊቶች ላይ እነዚህን የመከላከል ነገር ሁሉ እንዴት እንደሆነ እንደሚገባው በዚህ ፕሮግራም ተጠቅመን ቅዳሜና እሁድ በሰፊው ስንሰራ ነበርና ስፔሻሊ ግን መነሻው HIV AIDS ያካባቢው ማህበረሰብ ቋንቋ የማይሰሙ እነ በየጊዜው የኔ ጭንቀት የነበረው ስለ HIV ሲነገር እኛ ሚዲያ እንሰማለን ጋዜጣም እናነባለን እነዚህ ግን የትኛውንም ሬዲዮ ቴሌቪዥን ኦር ፕሪንት ሚዲያም የማይው ሰዎች የማይጠቀሙ ሰዎች አብዛኛው የኢትዮጵያ ህዝብ 85% የየራሱን ቋንቋ ነው የሚሰማው የሚል ክርክር ነበረኝና ለዚህ ክርክር ምላሽ ያገኘሁት ይሄ ሬዲዮ ጣቢያ ለአካባቢው ህብረተሰብ በራሱ ቋንቋ ይሄንን ጣቢያ መጠቀም እንድንችል በዚያ አጋጣሚ የክልሉ ትምህርት ቢሮ በወቅቱ ይሁንታ በመስጠት ሌሎችም ቢየር ቢየርሰቦች እንዲጠቀሙ ሁሉ ተጋብዘው አንዳንዶቹ ይጠቀሙ ነበርና ስለ HIV በዚህ ጣቢያ ላይ ብዙ ስራ ሰርተን በርግጥ ብዙ ድራማዎች ነበሩ ተቋሙ የትምህርት ፍላጎትን ለትውልድ በማሸጋገር ረገድ የሄደበት መንገድ ትምህርትን በቴክኖሎጂ በመደገፍ የተሰሩ ስራዎች ውጤት ማምጣታቸው እሙን ነው በተቋሙ ቀድሞ የነበሩት ቁሳቁሶች በወቅቱ አገልግሎት ቢሰጡም ዘመናዊ ባለመሆናቸው አድካሚ ስለመሆናቸው ይነገራል አሁን ሙሉ በሙሉ በዘመናዊ ቁሳቁሶች በመቀየራቸው በስራቸው ላይ ከፍተኛ ለውጥ ማምጣቱን የተቋሙ ሰራተኞች ያስረዳሉ ቀደም ሲል የነበረና አሁን ያለው የዝግጅት የቴክኖሎጂ አጠቃቀም ጋር ተያይዞ ያለው ነገር ቴክኖሎጂ አሁን ብዙ ነገሮችን አቃልሏል ከዚህ በፊት የነበረው ሪል ቴፕ ክራለች እዛ ውስጥ አጠቃላይ አንባቢው ድራማ ለምሳሌ አሁን እንስራ ካለ ድራማ አጠቃላይ ገጸ ባህሪ ተዋናይን ሁሉ ይዘን በዛች ሰዓት ሁሉ መገኘት አለበት አዘጋጅ ዳይሬክተሩ መኖር አለበት ተዋናይ አራት ከሆነ አራቱ መግባት አስተዋዋቂ ሊንክ የሚያነቡ ካሉም አጠቃላይ አንድ ሰው ከጎደለ መግባት አይቻልም ለምን ቀረጻው በጣም አናሎግ ነው የድሮ ስለሆነ ሁሉም እዛው ገለሽ ነው ስቱዲዮ ውስጥ የምትወጪ ግን አሁን ባለው ሁኔታ ተዋናይን ከመጣ የመጣውን ሰው ድምጽ ወስዶ መላክ ይቻላል ይሄ አሁን አዶቤ ያቃለለልን አንዱ ጥሩ ነገር ነው ስለዚህ ምንድነው የድሮ የነበረው በጣም ሚያለፋ አንድ ፕሮግራም ለማዘጋጀት 6 4 5 ቀን ይፈጃል እቺ አሁን የ15 ደቂቃ ፕሮግራም ናት እቺን ለማን አሁን ድራማ ነው ድራማ ውስጥ የሚገቡ የሚሰካኩ ነገሮች አሉ እነዛን በሪል ቴፕ በጣም አስቸጋሪ ነው ከተበላሸ መቁረጥ የሆነ መቁረጫ አለ ስለዚህ እንዲህ አይነት የሚያስቸግሩ ጊዜያት ነበሩ አሁን ዘመኑ ጥሩ ጥሩ ቴክኖሎጂ ነገሮች ያመጣቸው የዲጂታል ስቱዲዮ አሁን እዛ ክፍል ቀረጻ ስቱዲዮ ላይ ታስካም ቴክኖሎጂ አለ ይሄ ከበፊቱ የተሻለ ነው ይሄ ሪል ቴፕ በባህሪው ሆልድ ለማድረግ ወይንም ለመያዝ መልእክቶችን ትምህርቶችን ለመያዝ በጣም ጠቃሚ ነው አይበላሽ አንዴ ከተያዘ ቁጭ ነው የሚለው ስራው ላይ ግን አናሎግ ሲስተም ስለሆነ በጣም አድካሚ ነው በጣም አድካሚ ነው በጣም ያሰለቻል እንደዚህኛው አይደለም ይሄኛውን አሁን በመንሰራበት ጊዜ ብዙ አንድ አንባቢ ከገባ በኋላ ሲያነብ ፕሮግራሙ የ15 ደቂቃ ፕሮግራም ይሁን 30ም ይሁን ከዛ በላይም ይሁን አንባቢው ያን ሁሉ ይሄ ፕሮግራም ተሰርቶ የ15 ደቂቃ ፕሮግራም በ15 ደቂቃ ያልቅም የ15 ደቂቃ አንድ ሰዓት ሊወስድ ይችላል አንድ ሰዓት ተኩል ሊወስድ ይችላል በዚህ ሁሉ አንባቢው ቁጭ ብሎ ከባለሙያው ጋር እዚው እየተሰራ ኤዲት የሚደረገው እዚው በአናሎግ ሲስተም ፕሮግራም የሚሰራው ሙዚቃ የሚገባው ሳውንድ ፊልቱ የሚገባው ሲግኒቸር ቲዩን የሚገባው ሁሉ እዚ ነው
በጣም አሰልቺ ነው ለባለሙያው ማሰልቺ ነው ኢቭን አርፎ መስራት አይችልም ወጥቶ ሻይ ቡና ብሎም ተዝናንቶ መስራት አይችልም ባናሎጉ ግዜ ማለት ነው ስለዚህ ያ ግዜ በጣም አርካሚ ነበር አሁን ኦሬዲ ይሄ ተቀይሮ ይሄኛው መሳሪያ እንደሚያስፈልግ ስለታመነ ጥያቄ ቀረበ ለክልል ትምህርት ቢሮ ጥያቄ ቀረበ በነሱ መሰረት ያው በዛ መሰረት ጥያቄው ተቀረበ በኋላ ይሄ መሳሪያ እንዲገዛ ያው ተዛዝ ኦርደር ተደረገ ከውጭ ከ4 ሚሊዮን በላይ ብር ያወጣ መሳሪያ ነው ይሄ ብቻ አይደለም ሌሎችም ደግሞ መሳሪያዎች አሉ አንድ ላይ ተገዝቶ ባለሙያዎችም ከውጭ ይሄንን ራሱ ያቀረቡ ባለሙያዎች ከውጭ ፈረንጆች መጥተው ነው ስልጣና ሰጥተው ይሄ ፕሮግራም እንዲሰራ የተደረገው በ1963 ዓመተ ምህረት በእንጨት አንቴና የተጀመረው ትምህርት በሬዲዮ ዝግጅት በሁሉም ቦታ በተለያዩ ቋንቋዎች እንዲደርስ በመካከለኛ ሞገድ ዝግጅቶች ሲሰናዳ ትውልድን በስነ ምግባር ሲቀርጽ የነበረ ቢሆንም አሁን የአገልግሎቱ ተደራሽነትን አስፍቶ እየተደመጠ የሚገኝ አንጋፋና ቀዳሚ ሬዲዮ ነው። ውድ የታሪክ ዝግጅታችን ተከታታዮች በዚህ ሳምንት ልንዳስሰው የወደድነው ዝግጅት የተከታተላችሁትን ይመስል ነበር። ሳምንት በሌላ ዝግጅት እስከምንገናኝ ሰላም። ወጣና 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 ወጣና